ሰላም ውድ የኢንሴንሻል ኤዱኬሽን ቲዩ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ ይላችሁ ቀረብኩት ለ2015 2016 ዓመተ ምህረት ተፈታኞች የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን የምናየው 2014 2015 ዓመተ ምህረት የ12ኛ ክፍል ተማሪዎች በሁለተኛ ዙር የተፈተኑትን የኬሚስትሪ ፈተና ሙሉ መልስና ማብራሪያ ይሆናል ማለት ነው። ዛሬ ክፍል 2 ይላችሁ ቀርብ ያለው ይህንን የትምህርት ቪዲዮ ካያችሁ በኋላ ለ2015 2016 ለምትፈተኑት የኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን በቂ የሆነ ስንቅ ይሆናል ማለት ነው። ምክንያቱም የፈተናውን ባህሪ በደንብ እንድትረዱትና እንዴት መዘጋጀት እንዳለባችሁ ከወዲሁ እንድታውቁ ያደርጋችኋል ማለት ነው። ስለዚህ ዛሬ ክፍል 2ን ከኩዌስችን ነምበር 21 እንጀምራለን። ኩዌስችን ነምበር 21 which of the following compound contains strong dipole interaction? A chloromethane, B ozone, C water, D methane። ወደ መልሱ ስንገባ ዳይፖል ኢንተራክሽን ማለት በመጀመሪያ ሶስት አይነት ኢንተርፓርቲክል ፎርስ ወይም ሞሌኪላር ፎርሶች አሉን። ሶስት አይነት ኢንተርሞሌኪላር ፎርስ ሲኖር አንደኛው ለንደን ዲስፐርሽን ፎርስ ነው፣ ኤ ፎርስ ቢትዊን ነን ፖላር ሰብስታንስ ለማለት ነው። ሁለተኛው ደግሞ ዳይፖል ፎርስ፣ ኤ ፎርስ ቢትዊን ፖላር ሰብስታንስ ለማለት ነው። ስለዚህ ዳይፖል ፎርስ ብለን የምንጠራው ደግሞ በጣም ጠንካራ የሚባል ስፔሻል ዳይፖል ፎርስ አለ። ያ ስፔሻል ዳይፖል ፎርስ ደግሞ ሃይድሮጅን ቦንዲንግ ነው። ሃይድሮጅን ቦንዲንግ ስንል ቦንድ ቢትዊን ሞለኪል ሃይድሮጅን ዊዝ ፍሎሪን ሊሆን ይችላል፣ ሃይድሮጅን ዊዝ ኦክሲጅን ሊሆን ይችላል፣ ሃይድሮጅን ዊዝ ናይትሮጅን ሊሆን ይችላል። ስለዚህ ከነዚህ መካከል ክሎሮሚቴን ብለን የምንጠራው ዳይፖል ፎርስ አለው፣ ግን ሃይድሮጅን ቦንዲንግ አይደለም፣ ፖላር ሰብስታንስ ነው። ባይዞ ክሎሮሚቴን ማለት ፖላር ሰብስታንስ ነው። እሱን እንዴት ነው መለየት የሚችሉት? ክሎሮሚቴን ብለን የምንጠራት ለምሳሌ CH3Cl ነው። ይሄ ሞለኪል ከሌላኛው ክሎሮሚቴን ጋር የሚኖረው ኢንተራክሽን ይሄ ፖላር ስለሆነ ኢዝ ፖላር ሰብስታንስ ነው፣ ዳይፖል ነው ያለው። ይሄ ዳይፖል ፎርስ አለው፣ የኛውን ፖላር ነው፣ ዳይፖል ፎርስ አለው ማለት ነው። ሶ ዜር ኢዝ ኢንተራክሽን ቢትዊን ዳይፖል ግን ይሄ ኖርማል ዳይፖል ፎርስ ነው። ስለዚህ ስትሮንግ የሚባል አይደለም፣ ዊክ ነው። ኦዞን ፖላር ነው፣ ፖላር ሞሌኪል ነው፣ ግን ደካማ ፎርስ ነው። ወተርን ስወስዱ ግን ወተር ሞሌኪል ዳይፖል ኢንተራክሽን ፎርስ አለው፣ ስፔሻል ዳይፖል ኢንተራክሽን ፎርስ ነው እያለ ሃይድሮጅን ቦንዲንግን ፎርም ማድረግ ይችላል ማለት ነው። ለምሳሌ ዋን ወተር ሞሌኪል OH2ን ቢወስዱ ከሌላኛው ወተር ሞሌኪል ጋር ምን ይኖራል ማለት ነው? ሃይድሮጅን ቦንዲንግን ፎርም ማድረግ ይችላል። ይሄ ፎርስ ማለት ነው፣ ችኛይት ፎርስ ሃይድሮጅን ቦንዲንግ ነው የምትባለው ማለት ነው። ይሄ ስትሮንግ ዳይፖል ፎርስ ነው። ሃይድሮጅን ቦንዲንግ ማለት ስትሮንግ ዳይፖል ፎርስ ተብሎ ይጠራል። ስፔሻል ዳይፖል ፎርስ ነውና መልሳችን ወተር ነው የሚሆነው ማለት ነው። ሚቴን ነን ፖላር ነው፣ ለንደን ፎርስ ነው የሚይዘው ማለት ነው። ሶ ዘ አንሰር ኢዝ ወተር ነው። ወተር ሃይድሮጅን ቦንዲንግ ነው፣ ስፔሻል ዳይፖል ፎርስ ይባላል። ስትሮንገስት ኢንተርሞሌኪላር ፎርስ ነው ማለት ነው። ኩዌስችን ነምበር 22 according to the definition of bond order, what will be the bond order of any molecule that contains equal number of electrons in the bonding and anti-bonding molecular orbital? A 3, B 2, C 1, D 0 ነው የሚለው። በመጀመሪያ ቦንድ ኦርደርን ሲሰሩ ቦንድ ኦርደር which is equal to bonding orbital minus anti-bonding orbital that divided by what? 2 ነው። ስለዚህ ኤሌክትሮን ኦፍ ቦንዲንግ እና ኤሌክትሮን ኦፍ አንቲ ቦንዲንግ ሁለቱ ኢኳል ናቸው ማለት 0 divided by 2 እንደማለት ነው። ስለዚህ ቶታሊ 0 ይመጣ ማለት ነው። ስለዚህ ቦንዲንግ ኦርቢታል ከአንቲ ቦንዲንግ ኦርቢታል ጋር ኢኳል ነው ማለት ቦንድ ኦርደሩ 0 ነው። ሰብስታንሱ አንስቴብል ነው፣ ኤግዚስት ማድረግ አይችልም ወይም መኖር አይችልም ማለት ነው። ስለዚህ መልሳችን ዲ ነው ማለት ነው። ሁልጊዜም ቦንዲንግ ማይነስ አንቲ ቦንዲንግ ዲቫይድ ባይ 2 ቦንድ ኦርደር ብለን እንጠራዋለን። ስለዚህ በሰፊው ሌላ የትምህርት ቪዲዮዎችን ዩቲዩብ ቻናሉ ላይ መፈለግ ትችላላችሁ። ዩኒት 3 ግሬድ 11
ዩኒት 3 ላይ ማለት ነው። ወደ መጨረሻው አካባቢ ላይ ስለ ቦንድ ኦርደር ወይም ስለ ሞሌኩላር ኦርቢታል ቲዮሪ የተቀመጠላችሁ ነው ማለት ነው እና መልሳችሁ ዲ ነው። question 23 for the reaction A plus B give us the following rate were observed ትራያሎች አሏችሁ ኤክስፐሪመንት 1 2 3 እንደገና ደግሞ ኮንሰንትሬሽን ኦፍ A 1.4 times to the power minus 2 2.8 times to the power minus 2 እንደገና ደግሞ 2.8 times to the power minus 1 አለ። እዚህ ቦታ ስመጡ ደግሞ ኮንሰንትሬሽን ኦፍ B 2.3 times to the power minus 2 4.6 times to the power minus 2 ሬታቸው ተሰጥቷችኋል። እነዚህ ነገሮች ተቀምጠዋል። ጥያቄው ምንድነው የሚለው what is the overall reaction order ነው የሚለን። ስለዚህ ይህን ጥያቄ ለመስራት ምን ታደርጋላችሁ? በመጀመሪያ እስቲዩት rate which is equal to k times concentration of A times concentration of B B ይሄ አለ ግን order of A ንም አታውቁት x ብትሉት order of y ንም አታውቁትም። ይሄንን y ብትሉ ማለት ነው። ጥያቄው ምንድነው? ኦቨርኦል ኦርደር ነው የተጠየቃችሁት። x + y ምን ሊሆን ይችላል ነው ጥያቄው። ይሄን ለመስራት በመጀመሪያ ተመልከቱ። ኮንሰንትሬሽን ኦፍ A 1.4 times to the power minus 2 ነበረ መጀመሪያው ኤክስፐሪመንት ላይ ዳብል ሆኗል። ሁለተኛው ኤክስፐሪመንት ላይ ሲመጡ 2.8 times to the power minus 2 ነው። ኮንሰንትሬሽን ኦፍ B በተመሳሳይ 2.3 times to the power minus 2 እና 4.6 times to the power minus 2 ነው ያለው። የሱም ኮንሰንትሬሽኑ ዳብል ሆኗል ማለት ነው። ስለዚህ ዳብል ነው ኮንሰንትሬሽናቸው የሆነው ማለት ነው። ኮንሰንትሬሽናቸው ዳብል በሚሆንበት ጊዜ ሬታቸው ደግሞ በ8 እጥፍ ጨምሯል። ሬቱ እንደምታዩት ይሄ 7.4 times to the power minus 9 ነው። ይሄ ደግሞ 5.9 times to the power minus 8 ነው። ይህን ማለት እንዴት ታስቀምጣላችሁ? ሬት 2 divided by what? ሬት 1 ስታደርጉ የምታገኙ 8 ነው። ስለዚህ ሬቱ በ8 እጥፍ ጨምሯል እና ኦቨርኦል ኦርደሩ ምን ያክል ነው ነው ጥያቄው። ስለዚህ እስቲ ወደ መልሳችሁ ስገቡ እንዴት ነው የምታደርጉት? አሁን በ8 እጥፍ ሬቱ ጨምሯል። ኮንሰንትሬሽናቸው ምን ሲሆን ማለት ነው? የኤ እና የቢ ቦዝ ኮንሰንትሬሽን ኦፍ ኤ ኤንድ ቢ አር ዳብል የሁለቱም ዳብል በሚሆንበት ጊዜ ሬቱ በ8 ፋክተር ጨምሯል። ስለዚህ ኦቨርኦል ኦርደር ኦፍ ሪአክሽኑ ምን ያክል ነው ነው ጥያቄው። ሬት 1 which is equal to k times concentration of A the power of x times concentration of B the power of y ቢሆን ሬት 2 ደግሞ 8 times what? ሬት 1 ሆኗል። ሬት 1 which is equal to what? k times concentration of 2A the power of x and concentration of B to B the power of y ይሄን ለምንድን ነው ያደረኩት? ኮንሰንትሬሽኑ ሬቱ ላይ ዳብል ሆኗል የሁለታቸው። ስለዚህ 2 times of initial concentration ነው የሆነው ማለት ነው የሁለታቸው ማለት ነው። ቴብሉ ላይ መመልከት ትችላላችሁ። ይሄንን question 1ን ለquestion 2 ስታካፍሉ ወይም ይሄን equation 1 ብትሉት ይሄንን equation 2 ብላችሁ ታስቀምጡ x እና y በቀላሉ ማግኘት እንችላለን ማለት ኦቨርኦል ኤክስፖነንቱ ይታወቃል ማለት ነው። ኦቨርኦል ኤክስፖነንቱ ምን ያክል እንደሆነ ማየት እንችላለን ማለት ነው። ስለዚህ ሬት 1 divided by what? 8 times ሬት 1 which is equal to k times concentration of A the power of x B the power of y divided by what? K times concentration of 2A the power of x concentration of B the power of y ይመጣ ማለት ነው። ስለዚህ ይሄ ማለት በያነጋገር ሁለቱ ላይ በደንብ ማየት ያለባችሁ ይሄ 1/8 ይመጣላችኋል። 1/8 ጋር ኢኳል መጣላችሁ። ይሄን ሬት 1 በሬት 1 አካፍላችሁ 1/8 ይመጣላችኋል። ኦኬ ይሄንን ሪአሬንጅ ስታደርጉት 1/8 which is equal to k times concentration of A the power of x concentration of B the power of y divided by k times what? 2A the power of
x to b the power of y ይሆናል ማለት ነው። ስለዚህ 1/8 which is equal to k times what? Concentration of a the power of x times concentration of b the power of y divided by k times what? To the power of x times b the a the power of x ማለት ነው times 2 the power of y times b the power of y ይመጣ ማለት ነው። ስለዚህ k በk ማጥፋት ትችላላችሁ። a the power of x በa the power of x ታጠፋላችሁ። b the power of y በb the power of y ታጠፋላችሁ ማለት ነው። ፋይናሊ 1/8 which is equal to 1/2 the power of x times 2 the power of y ሆነ ማለት ነው። ይህ ማለት 1/8 which is equal to 1/2 the power of x plus y ማለት ነው። ይህ ማለት ደግሞ በያነጋገር ምን እንደማለት ነው? ከማጋር ኢኳል ይሆናል ማለት ነው። 1/8 means 1/2 the power of 3 ማለት ነው። which is equal to ከ1/what to the power of x plus y ማለት ነው። ስለዚህ x plus y it is overall order of reaction which is equal to 3 ይመጣል ማለት ነው። so the answer is 3 መልሳችን 3 ይሆናል ማለት ነው። a ነው ማለት ነው መልሱ። okay question 24 the rate expression for the particular reaction is rate which is equal to k times concentration of a times concentration of b the power of 2. If the initial concentration of b is increased from 0.1 molar to 0.3 molar, the initial rate will increase by which of the following factor? ጥያቄው የሰጠ ምንድነው? rate which is equal to k times rate constant k times concentration of a times concentration of b the power of 2 ነው። concentration of b is increased from 0.1 to 0.3 ያ ማለት በ3 እጥፍ ከፍ ቢል ማለት ነው። ትሪፕል ቢሆን the initial rate will increased by which of the following factor ነው የሚለን። ተመሳሳይ ስራ ነው ከመጀመሪያው ጋር የምናስቀምጠው። የተሰጠ ምንድነው? rate which is equal to k times concentration of a times concentration of b the power of 2 ነው። ይሄ ኢኒሻል ሬት r1 ብትሉት ጥያቄው ምንድነው የሚለን? ይሄ የኮንሰንትሬሽን ኦፍ ቢ 0.1 ቢሆን ኢኒሻሊ ያ ማለት ሬት 2 ላይ ስመጡ ደግሞ ይሄኛው 0.1 ነበር መጀመሪያ ላይ። አሁን ላይ ግን ወደ ምን ኢንክሪዝ አድርጓል ማለት k ታይምስ ኮንሰንትሬሽን ኦፍ a ታይምስ at 0.3 the power of 2 ነው። የመጀመሪያው ግን 0.1 ነው። ሁለቱን ፋክተራይ ማለት ሁለቱን ተጠቀሙ ከመጀመሪያው በምን ያክል ሬት ኢንክሪዝ ሊያደርግ ይችላል ነው የሚለን። but the concentration of a is constant ነው ማለት እስካልነገራችሁ ድረስ ኮንስታንት ነው። ስለዚህ ማለት በአነጋገር k times concentration of a times concentration of b that means 0.1 the power of 2 ይሄ ኢኒሻሉ ነበረ። ስለዚህ ሁለቱንም አካፍሏቸው so rate 1 divided by what rate 2 which is equal to rate 1 divided by rate 2 ማለት that means k times concentration of a times 0.1 the whole square divided by what k times concentration of a 0.3 the whole square እንደዚህ የሚቀመጥላችሁ ይሄንን በዚህ ማጥፋት ትችላላችሁ። ከዛስ 0.1 divided by 0.2 ማለት 0.3 1/3 ይመጣላችኋል። 1/3 the whole square rate 1 over rate 2 which is equal to 1/3 the power of 2 ይመጣላችኋል። ይህ ማለት rate 1 over rate 2 which is equal to 1/9 ማለት ነው። ይሄን ክሮስ ታደርጉት rate 2 እንድታደርጉ ማለት ነው which is equal to 9 times rate 1 ይመጣ ማለት። ስለዚህ በ9 ፋክተር ከመጀመሪያው ጨምሯል ማለት ነው። a 9 a መሳችን a ሆነ ማለት ነው። okay question number 25 which of the following
accurately define the rate determined step in a chemical reaction? The rate determined step is A, the last elementary step in the reaction sequence, B, the fastest step in a reaction sequence, C, the last step in the reaction sequence, D, the first elementary step in the reaction sequence. In grade 11 ዩኒት 4 ሪአክሽን ሜካኒዝም የሚባለው ርዕስ ላይ ታገኙታላችሁ። ቀጥታ መጻፋችሁ ላይ የተወሰደ ነው። ሬት ዲተርማይን ስቴፕ ኦልዌይስ ስሎስት ስቴፕ ነው ማለት ነው። ፋስት ስሎ ምናምን የሚል ነገር ታገኛላችሁ። የተለያዩ ኤሌመንተሪ ሪአክሽኖች ያስቀምጥላችኋል በአንድ ሪአክሽን ሜካኒዝም ላይ። ስለዚህ ስሎስት ስቴፕስ አር ሬት ዲተርማይን ስቴፕ ናቸው ማለት ነው። ስለዚህ ስሎስት ስቴፕ ኢን ሪአክሽን ካን ዲተርማይን ሬት ኦፍ ሪአክሽን ማለት ነው እና መልሱ ሲ ይሆናል ማለት ነው። Question 26. Which of the following is correct statements of the kinetic molecular theory of gas? A. The repulsive force are dominant at high pressure and temperature. B. The attractive force between molecule increase as the separation between the molecule increase. C. The attractive force between molecule increase as separation between the molecule decrease. D. The energy of molecule is constant if temperature is constant. ስለዚህ ኪኔቲክ ሞሌኩላር ቲዮሪ ኦፍ ጋዝን 5 ሜን ፖይንቶች አሉ። እነሱም ፖይንቶች መጀመሪያ ታያላችሁ። ከዛ በኋላ ከነዚህ ከተቀመጡት ምርጫዎች መካከል የትኛው እንደሆነ አብረን እንመልከት። ኪኔቲክ ሞሌኩላር ቲዮሪ ብለን የምንጠራቸው የመጀመሪያው ነው። ለምሳሌ ጋዝ ፓርቲክል ዱ ኖት አትራክት ኦር ሪፕል ሶ ዜር ኢዝ ኖ አትራክሽን ፎርስ and also there is no repulsion force አይገፋፉም አይሳሳቡም ማለት ነው። ስለዚህ አትራክሽን ፎርስም ሪፐልሽን ፎርስም ኢግኖር የሚደረጉ ናቸው ማለት ነው። ስለዚህ ይሄ የመጀመሪያው ኮንሴፕት ነው። ሁለተኛው ጋዝ ፓርቲክል አር ስሞለር ዛን ስፔስ ቢትዊን ዘም። ለምሳሌ ስፔስ ቢትዊን ጋዝ ፓርቲክል ኦልዌይስ ግሬተር ዛን ሳይዝ ኦፍ ፓርቲክል። ከፓርቲክል ሳይዙ ስፔሳቸው ትልቅ ነው። በያነጋገር ኦልሞስት ኦል ዘ ቮሊዩም ኦፍ ዘ ጋዝ ኢምፒቲ ስፔስ። ስለዚህ ፓርቲክል ኦፍ ጋዝ ካን ኦኩፓይ ቬሪ ላርጅ ስፔስ እንደማለት ነው። አንድ የጋዝ ፓርቲክል ወይም ፓርቲክል ኦፍ ጋዝ በጣም ሰፊ ቦታን ስለሚይዝ ቮሊዩሙንና አማውንቱ ስታስቡት በጣም የማይገናኝ ነው ማለት ነው እና ምናልባት ኦልሞስት ኦል ዘ ቮሊዩም ኦፍ ዘ ጋዝ ኢዝ ኢምፒቲ ስፔስ ላይክ አተም ማለት ነው። ሞስት ስፔስ ኦፍ አን አተም ኢዝ ኢምፒቲ እንደሚባለው ሁሉ ቮሊዩም ኦፍ ጋዝ ፓርቲክል ኢምፒቲ ስፔስ ነው ማለት ነው። እንደዛ እንደማለት ነው። በጣም የማይገናኝ ነው። ፓርቲክሎች ፋር አፓርት ናቸው ማለት ነው። ከመራረቃቸው የተነሳ በክፍተታቸው ማለት በሰፓሬሽን ምክንያት በመካከላቸው ክፍት ቦታ ነው የሚኖረው ማለት ነው። ሶስተኛው ጋዝ ፓርቲክል ኦር አተም ኦር ሞሌኪል አር ኢን ኮንስታንት ራንደም ሞሽን ነው። ራንደም ሞሽን ይባላል ሶስተኛው። አራተኛው ኖ ኪኔቲክ ኢነርጂ ኢዝ ሎስት ዌን ጋዝ ፓርቲክል ኮላይድ። ስለዚህ ይሄኛው ኢላስቲክ ኮሊዥን ያላቸው ኪኔቲክ ኢነርጂ ኢዝ ኮንዘርቭድ ይሆናል ማለት ነው። ስለዚህ ኖ ኪኔቲክ ኢነርጂ ኢዝ ሎስት ዌን ጋዝ ፓርቲክል ኮላይድ። ይሄ አራተኛው ኪኔቲክ ሞሌኩላር ቲዮሪ ነው ማለት ነው። ግሬድ 9 ግሬድ 11 ሁለቱም ቦታ ታገኛላችሁ። ግሬድ 9 ዩኒት 5 ግሬድ 11 ዩኒት 4 ላይ ማግኘት ትችላላችሁ። ፊዚክስ ላይም እንደዚህ በተመሳሳይ ግሬድ 12 ፊዚክስ ላይ በደንብ ማግኘት ትችላላችሁ ስለ ኪኔቲክ ሞሌኩላር ቲዮሪ። አምስተኛው ኦል ጋዝስ ሃቭ ዘ ሴም አቨሬጅ ኪኔቲክ ኢነርጂ አት ኤ ጊቨን ቴምፕሬቸር ኦር አት ኤ ኮንስታንት ቴምፕሬቸር። በኮንስታንት ቴምፕሬቸር ጊዜ የሚኖራቸው ኪኔቲክ ኢነርጂ ለሁሉም ፓርቲክል አንድ አይነት ነው ማለት ነው። ስለዚህ ኪኔቲክ ሞሌኩላር ቲዮሪ ብለን የምንጠራቸው እነዚህ 5 ምርጥ ፖይንቶች ናቸው። እነዚህን ፖይንቶች ይዛችሁ ፈተናውን መመለስ ትችላላችሁ። እንመልከተው ፈተናውን። Which of the following is a correct statement of kinetic molecular theory of gas? A. The repulsive force are dominant at high pressure and temperature. ስለዚህ ምን ብለናል? Between gas particles there is no repulsion and attraction force. ስለዚህ የመጀመሪያው ምርጫ ምንም አይነት ቦታ አይሰጠውም ማለት ነው። B ላይ the attractive force between molecule increase as the separation and attraction force ስለሚል ጨረሳችሁ። የሚባል ነገር አናውቅ ማለት ነው በኪኔቲክ ሞሌኩላር ቲዮሪ ጊዜ። ሲ the attractive force between molecule increase as separation between the molecule decrease ይላል። እነዚህ ኤ ቢ ሲ
ከመጀመሪያው ፖይንት ጋር የሚገናኙ ናቸው። ዜር ኢዝ ኖ አትራክቲቭ ኤንድ ሪፐልሲቭ ፎርስ ብሎና ማለት ነው። ዲ ላይ the energy of molecule is constant, that means kinetic energy is constant if the temperature is constant ወይም at a given temperature ማለት ቴምፕሬቸር ሳቃይሩት ወይም ኮንስታንት አድርጋችሁት የሚኖራችሁ kinetic energy ለፓርቲክሎቹ always constant ነው የሚለን ማለት ነው። there is no lost or gain kinetic energy lost አይደረግም conserved ነው በያነጋገር ሰው መልሱ ዲ ነው ማለት ነው። question 27 the atmospheric pressure in Addis Ababa, Ethiopia is 570 mm mercury, while it is 750 mm mercury in Guangzhou, China. If you are asked to determine the boiling points of water at these two places, what would be your observation? A. Water will boil at higher rate in Guangzhou. B. Water will boil at the same time in both places. C. Water will boil first in Addis Ababa. D. Water will boil first in Guangzhou. እዚህ ላይ ከነዚህ ውስጥ የትኛው ላይ ነው ወተር በቀላሉ ቦይል ሊያደርግ የሚችለው ወይም በፍጥነት ቦይል ሊያደርግ የሚችለው የሚለው ነገር ነው እያሳየን ያለው። ግን ይህችን ኮንሴፕት ብትይዙ አሪፍ ነው። The boiling points of liquid is directly affected by atmospheric pressure. የማንኛውም ሊኩዊድ ቦይሊንግ ፖይንት በአትሞስፌሪክ ፕሬሸር አፌክት ይደረጋል። This is the pressure exerted by what? The weights of the air molecule above the liquid. ያ ማለት በመጀመሪያ ቦይሊንግ ፖይንት ብለን የምንጠራው a point at which vapor pressure equal to atmospheric pressure ነው። ስለዚህ አትሞስፌሪክ ፕሬሸሩ እና ቫፐር ፕሬሸሩ ወይም አዘ ሰርፌስ ያለው ሁለቱ ኢኳል ሲሆኑ ቦይል የሚያደርግበት ፖይንት ነው። ስለዚህ ቦይሊንግ ፖይንት ብለን የምንጠራው a point at which vapor pressure of a liquid equal to the atmospheric pressure ወይም air pressure ነው። እና እዚህ ላይ this is the pressure exerted by what? The weights of the air molecule above the liquid። ያ ማለት የአትሞስፌሪክ ፕሬሸሩ በሚጨምርበት ጊዜ ሊኩዊድ ሰርፌስ ላይ የኤር ዴንሲቲ ወይም ኤር ምን ያደርግ ይችላል ማለት ነው በቀላሉ ሊኩዊድ ቫፖራይዝ እንዳይሆን ይከለክለዋል ማለት ነው። in an open system this is called atmospheric pressure. So the greater the pressure the more energy required for liquid to boil. ስለዚህ ከፍተኛ ፕሬሸር ያለው it require high temperature or heat in order to boil ለማድረግ ከፍተኛ ሂት ይጠይቀናል። ስለዚህ አዲስ አበባ ላይ 570 ነው። ግን ቻይና ላይ ያያችሁት ደግሞ ስንት ነው ማለት ነው 750 ነው። 570 እና 750 ስታወዳድሩ 750 ከፍተኛ የሆነ ሂት ይጠይቃል። ምን ለማድረግ ወተርን ቦይል ለማድረግ ማለት ነው። ስለዚህ በቀላሉ ቦይል ሊሆንልን የሚችለው አዲስ አበባ ላይ ነው አነስተኛ ፕሬሸር ላለው ማለት። ስለዚህ the greater the pressure the more energy required to boil a liquid and higher the boiling point ነው ከፍተኛ ቦይሊንግ ፖይንት ይኖረዋል ማለት ነው። ስለዚህ ወደ መልሳችሁ ሲገቡ water will boil first in አዲስ አበባ so the answer is C ነው ማለት ነው። አዲስ አበባ ቀደም ብሎ water boil ያደርጋ ማለት ነው። ለምን አትሞስፌሪክ ፕሬሸሩ ከቻይና ላይ ካያችሁት ከ750 ያነሰ ነው ማለት ነው። 28 which of the following is correct as the melting points of ice ነው። melting points of ice ወይንም latent heat of fusion የሚባል ማለት ሶሊድን ወደ ሊኩዊድ ሲቀይሩ latent heat ነው የሚባለው። latent heat of fusion ተብሎ ይጠራል ማለት እና which of the following is correct at the melting points of ice ነው የሚለን። A the temperature remain constant as the heat is released to melt the ice to liquid water. B the temperature decrease as heat is added to melt the ice to liquid water. C the temperature increase as heat is added to melt the ice to liquid water. D the temperature remains constant as heat is added to melt the ice to liquid water. እስቲ ስለ ላተንት ሂት ኦፍ ፊውዥን የተወሰኑ ሀሳቦችን ልንገራችሁና ወደ መልሱ እንመጣለን። ስለ ላተንት ሂት ኦፍ ፊውዥን አለም ደግሞ ሊኩዊድን ሶሊድን ወደ ሊኩዊድ ሲቀይሩ መልቲንግ ይባላል። ስለ መልቲንግ ፖይንት ወይም ስለ ላተንት ሂት ኦፍ ፊውዥን እስቲ አብረን እንመልከት። ላተንት ሂት ኦፍ ፊውዥን ወይም ሶሊድን ወደ ሊኩዊድ የምንቀይርበት ፕሮሰስ ነው
ወይም ሂት ነው። ይህ ማለት ምን መሰላችሁ? ሂት ኢነርጂ ኢዝ ሪኳየርድ ቱ ኮንቨርት ዘ ሶሊድ ቱ ሊኩዊድ ስቴት ኢት ሚንስ ዘ ሶሊድ ፓርቲክል ሃቭ ኢነፍ ኢነርጂ ቱ ቼንጅ ዜር ስቴት ቱ ሊኩዊድ። ይሄ የመጀመሪያው ነው። በመጀመሪያ ላተንት ሂት ኦፍ ፊውዥን ብለን የምንጠራው ሶሊድን ወደ ሊኩዊድ የምንቀይርበት ሂት ነው ማለት ነው። ስለዚህ ዘ ቴምፕሬቸር ሪሜን ኮንስታንት ዱሪንግ ዋት ዘ ሜልቲንግ ኦፍ አይስ ኢቨን ዞ heat is supplied continuously because the temperature is supplied for changing the state of matter, not for increasing temperature. ስለዚህ ላተንት ኦፍ ፊውዥን በሚካሄድበት ጊዜ ቴምፕሬቸር ምን መሆን አለበት ማለት ሪሜን ኮንስታንት መሆን አለበት። ስለዚህ ይሄ ሁለተኛው። ሶስተኛው ፖይንት ደግሞ የምነግራችሁ the heat of the temperature is used by the particle of ice vibrate faster and breaks the force of attraction and then it become ሊኩዊድ። ቴምፕሬቸሩን ከፍ በምታደርጉበት ጊዜ ፓርቲክሎቹ የሶሊድ ፓርቲክል የራሱ ሞሽን አለው ባይ ዘ ወይ ቫይብሬሽን አለው ቫይብሬት ያደርጋል። ስለዚህ ሂቱን ደግሞ ከፍ በምታደርጉበት ወይም ቴምፕሬቸሩን ራይዝ በምታደርጉበት ጊዜ ፓርቲክል ኦፍ ሶሊድ ምን ያደርጋሉ? ቫይብሬት ያደርጋሉ። ፋይናሊ አትራክሽን ፎርሳቸው ምን ይሆናል ማለት ነው? ብሬክ ይሆናል፣ ይሰበራል ማለት ነው። ወደ ሊኩዊድነት ይቀየራሉ ማለት ነው። ሌላኛው the temperature remain constant during ice melt because the heat supply to ice is used for the transition of state rather than increasing the ice temperature እና ቴምፕሬቸር ግዴታ ሪሜን ኮንስታንት መሆን አለበት ማለት ነው። so the temperature remain constant as heat is released to what melt the ice to liquid water። እንግዲህ አይስን ወደ ሊኩዊድ መልት ለማድረግ ሂት ሪሊዝ አይደረግም። ምንድነው የሚሆነው? ሂት ጌን ነው የሚሆነው። ምክንያቱም ሶሊድን ቀጥታ ወደ ሊኩዊድ ለመቀየር ኢንዶተርሚክ ፕሮሰስ ነው። በኢንዶተርሚክ ፕሮሰስ ጊዜ ደግሞ ሂት ሪሊዝ አይደረግም፣ ጌን ነው የሚደረገው እና የመጀመሪያው ምርጫ መሆን አይችልም። ቢ the temperature decrease as heat is added to melt the ice to liquid water። ሂት አዲድ እየተደረገ ቴምፕሬቸር ዲክሪዝ አይደረግም። ሂት አድ ስታደርጉ ቴምፕሬቸሩ ምን ያደርጋል ማለት ነው? ኢንክሪዝ ያደርጋል። ስለዚህ ቢም አይሆንም። ሲ the temperature increase as heat is added to melt the ice to liquid water። temperature increase as heat is added ቴምፕሬቸር ይጨምራል፣ ግን አይስ መልት ለማድረግ ቴምፕሬቸር ምን መሆን አለበት ብለን ማለት ሁለት ፖይንት ላይ ተነግሯቸዋል። ኮንስታንት መሆን አለበት እና መልሱ ዲ ነው። the temperature remain constant as heat is added to melt the ice to liquid water so the answer is ዲ ማለት ነው። ስለዚህ መልሳችን በጣም አፕሮፕሪየት የሆነ መልሳችን ዲ ይሆናል ማለት ነው። ሌላኛው question 29 saturated hydrocarbon are the types of hydrocarbons that have mixed single and triple saturated ስትባሉ ሲንግል ቦንድ የያዘ ብቻ ማለት ነው ሳቹሬትድ በምንጠራው። ስለዚህ እዚህ ላይ ሲንግል እና ትሪፕል ቦንድ ከተባላችሁ ትሪፕል ቦንድ አንሳቹሬትድ ነው፣ ሲንግል ቦንድ ሳቹሬትድ ነው። ሃቭ የሚክስድ ዳብል ቦንድ ኤንድ ትሪፕል ቦንድ ይሄ አንሳቹሬትድ ማለት ነው። ሲ ሃቭ ሚክስድ ሲንግል ኤንድ ዳብል ቦንድ ሁለቱ ኤ ሲ ኤ እና ሲ በምንም አይነት መንገድ ይሄን ጥያቄ ኢግኖር እንድታደርጉ ያደርጋችኋል ማለት ነው። መልሱ ዲ ኮንቴንስ ኦንሊ ሲንግል ቦንድ ምን ተብሎ ይጠራል ማለት ነው? ሳቹሬትድ ሃይድሮካርበን፣ ያ ማለት አልኬን ለማለት ነው። ኦኬ ኩዌስችን 30 ይሄ ዲ ነው መልሱ ብለናል። የ29ኛው ኩዌስችን 30 which of the following statement correctly describe the laboratory preparation of alkene? አልኬንን ላብራቶሪ ውስጥ ፕሪፔር ለማድረግ የምንጠቀምበት ሜትድ የትኛው ነው የሚለው ጥያቄው። ኤ heating halogenated alkane with hydrogen in the presence of sodium. B heating an organic acid with hydrogen in the presence of calcium catalyst. C reacting alkene with hydrogen in the presence of platinum catalyst. D reacting halogenated alkane with hydrogen in the presence of sodium ይለናል ማለት ነው። እንግዲህ ቤስት ሜትድ ብለን የምንጠራው አልኬንን ፕሪፔር ለማድረግ ፕሪፓሬሽን ኦፍ አልኬን ኢን ላብራቶሪ የመጀመሪያው እና በጣም ወሳኝ የሚባለው ሜትድ ሃይድሮጂኔሽን ሪአክሽን ነው። ሃይድሮጂኔሽን ኦፍ አልኪን ኢኤንኢ እሱም በሪአክሽን ላሳያችሁ። እዚህ ላይ በመጀመሪያ ሲኤን ኤች2ኤን አልኪን ናቸው።
react with what? Hydrogen due to the presence of platinum catalyst ማለት ነው። ምን ፎርም ያደርጋል? CnH2n ሁለት ሃይድሮጅን አድ ስላደረጋችሁ +2 this one is alkene ማለት ነው። ይሄ ፕሮሰስ ቤስት ሜተድ ነው in order to prepare alkene from alkene by hydrogenation reaction። ስለዚህ ሃይድሮጂኔሽን ሪአክሽን ነው ብለን የምንጠራው። ሶ አልኪኖች እነዚህ ናቸው። የራሳቸው ዳብል ቦንድ ያላቸው ለምሳሌ ይኖሩ ይሄ እንደዚህ ቢሰጣችሁ ሁለት ሃይድሮጅን አድ ስታደርጉ ዳብል ቦንዱ ይጠፋና CH3 ፎርም ያደርጋል ማለት ነው። ይሄን አይነት ነው። ስለዚህ መልሳችሁ ምን ይሆናል ማለት ነው? ሲ ይሆናል ማለት ነው። which of the following best defines the standard state of substance? It is the most stable form of a substance as it is found in nature. B the substance at room temperature more stable ሲሆኑ ይላችኋል። C a substance at 0 Kelvin. D a substance at 1 atmosphere pressure. room temperature የሚባለው most of the time 25 degree Celsius ነው። ግን ስታንዳርድ ስቴት ደግሞ የሚባለው ይሄኛው ስታንዳርድ አይባልም። room temperature not standard በተፈጥሮ ብለን የምንጠራውም እሱም ስታንዳርድ ተብሎ አይጠራም። ሰብስታንስ አት 0 ኬልቪን ተብሎ የሚጠራውም እሱ ስታንዳርድ የማይባልም። ግን ሰብስታንስ አት 1 አትሞስፌር ስታንዳርድ ኮንዲሽን ነው። ስለዚህ መልሱ ዲ ነው ማለት ነው። ስታንዳርድ ፕሬሸር ብለን የምንጠራው 1 አትሞስፌር ነው። ሶ ዘ አንሰር ኢዝ ዲ ይሆናል ማለት ነው። እዚህ ላይ ሰብስታንስ ሩም ቴምፕሬቸር የሚባለው 25 ዲግሪ ሴልሲየስ ነው። ስለዚህ አይገናኝም እና መልሳችን ስታንዳርድ ኮንዲሽኑ 1 አትሞስፌር 0 ዲግሪ ሴልሲየስ 1 ሞላር እንደነዚህ ያን የምንጠራቸው። ስለዚህ መልሱ ዲ ነው። 1 አትሞስፌር ፕሬሸር ላይ ስቴብል ከሆኑ ስታንዳርድ ኮንዲሽን ላይ ሰብስታንሱ ስቴብል ሰብስታንስ ተብሎ ይጠራል ማለት ነው። ስታንዳርድ ስቴት ነው ብለን እንጠራለን ማለት ነው። ሶ ዘ አንሰር ኢዝ ዲ። Question 32 what is involved during reduction reaction? A losing of electron, B steady flow of electron, C increasing in oxidation number, D decreasing in oxidation number. እዚህ ላይ reduced አንድ ሰብስታንስ reduced ሆነ ስንል ኦክሲዴሽን ነምበሩ ዲክሪዝ ሲያደርግ ነው ፕሮሰሱ ሪዳክሽን ብለን እንጠራዋለን። ሶ ዲክሪዚንግ ኢን ኦክሲዴሽን ነምበር ሪዳክሽን ሪአክሽን ብለን እንጠራዋለን። ሶ ዘ አንሰር ኢዝ ዲ። Question 33 which of the following is an industrial application of electrolysis? Grade 10 unit 3 grade 12 unit 4 በሰፊው የምታገኙት ነው። A generation of electric power, B beverage industry, C extraction of metal, D garment industry. So the answer is C ነው። የኤሌክትሮላይሲስ ትልቁ አፕሊኬሽን ብለን የምንጠራቸው አራት አይነት ሜን አፕሊኬሽኖች አሉት። የመጀመሪያው ፎር ኤክስትራክሽን ኦፍ ሜታል ኤንድ ነን ሜታል፣ ሁለተኛው ፎር ኤሌክትሮፕሌቲንግ እያልን የምንጠራቸዋለን። ኤሌክትሮፕሌቲንግ ለፔይንቲንግ ሊሆን ይችላል። እንደነዚህ አይነት ነገሮች በደንብ እንጠቀምበታለን ማለት ነውና መልሳችን ሪፋይኒንግ ኦፍ ሜታል ኤንድ ነን ሜታል ሊሆን ይችላል። ሪፋይን ለማድረግ እንጠቀምበታለን። ሶ ኤክስትራክሽን ሜታል ኤንድ ነን ሜታል ትልቁ የኢንዱስትሪያል አፕሊኬሽን ኦፍ ኤሌክትሮላይሲስ ሲሆን ማለት ነው። በሰፊው ዩኒት 4 ላይ ሌላ የትምህርት ቪዲዮ ይዤላችሁ ቀርባለሁ ስለ አፕሊኬሽን ኦፍ ኤሌክትሮላይሲስ። ስለዚህ መልሱ ሲ ነው ማለት ነው። Question 34 which of the following correctly define a voltaic cell? Voltaic cell ይለናል። It is a cell that convert A electrical energy into chemical energy, B chemical energy into electrical energy, C chemical energy into mechanical energy, D mechanical energy into electrical energy. እስካሁን ድረስ የምትጠይቁ ጥያቄ ቀጥታ መጽሐፋችሁ ላይ ያሉ ጥያቄዎች ናቸው እና በጣም ቀላል ጥያቄዎች ናቸው። which of the following correctly define voltaic cell ብለን የምንጠራው ኬሚካል ኤነርጂን ወደ ኤሌክትሪካል ኤነርጂ የሚቀይር የኤሌክትሮኬሚካል ሴል ቤተሰብ ነው ማለት ነው። ስለዚህ ቮልቲክ ሴልን በዛ አይነት መልክ ማየት ትችላላችሁ። ኬሚካል ኤነርጂ ኢንቱ ኤሌክትሪካል ኤነርጂ የሚቀይርልን ነው ማለት ነው። ለምሳሌ ባትሪ ኬሚካል ተጠቅማችሁ ኤሌክትሪሲቲ የምታገኙበት ማለት ነው። እነዚህ አይነት ነገሮች ናቸው በሰፊው። ይሄም ዩኒት 4 ላይ የተለየ ትምህርት ቪዲዮ አለላችሁ ዩቲዩብ ቻናል ላይ ጥያቄዎችም አሉ ማየት ትችላላችሁ እና መልሱ ቢ ነው ማለት ነው። Question 35 which of the following is correct for the voltaic cell represented by zinc changes to zinc +2 and also salt bridge here, copper changes to what? copper solid. ይህን ብቻ በማየት የተለየ ጥያቄ መመለስ እንችላለን። እቺን ማሳየት እችላለሁ። ምንድነው የሚለን ዚንክ
solid changes to what? Zinc plus 2 in aqua, and there is salt bridge here. Copper plus 2 changes to copper solid. ይህ ማለት zinc solid react with copper plus 2 give us what? Zinc plus 2 plus copper solid. ይህ ማለት ዚንክ ወደ ዚንክ ፕላስ ተቀይሯል። ኦክሲዴሽን ነምበሩ ኢንክሪዝ አድርጓል። ሶ ኦክሲዴሽን አካሂዷል። ኦክሲዳይዝድ ነው ማለት ነው። ስለዚህ this one is አኖድ፣ ኦክሲዴሽን የሚካሄድበት አኖድ ይባላል ማለት ነው። ሌላኛው ኮፐር ወደ ኮፐር ሶሊድ ተቀይሯል። ሶ ከፕላስ 2 ወደ 0 ስለመጣ ሬዱስድ ሆኗል። እሱ ሬዱስድ ሆኗል። አክታስ ዋት? ካቶድ። እነዚህ ነገሮች ይዘን ጥያቄው መመለስ እንችላለን። ዚንክ is the cathode? No. Copper plus 2 is oxidized? No. Reduced ነው። C. Copper solid is the cathode? Yes. Zinc plus 2 is reduced? አይደለም። መልሱ C ሆነ ማለት ነው። Question 36. Which of the following is a possible explanation for polarity in covalent compound? Polarity is the existence of A, an equal sharing of electron between two atoms. B, equal amount of electron on both atoms. C, an equal sharing of electron between two atoms. D, positive and negative charge center between two atoms. እንደነዚህ ጥያቄዎች ሲሰሩ ጥያቄዎቹ በጣም ቀላል ከመሆናቸው የተነሳ ግን ለማሳሳት የተጠቀሙትን እንትኖች ማየት ትችላላችሁ። ለምሳሌ አንኢኳል ማለት የኔጌቲቭ ነውና አንኢኳል ሼሪንግ ኦፍ ኤሌክትሮን ወይም አንኢቨን ሼሪንግ ኦፍ ኤሌክትሮን ወይም አንፌር ሼሪንግ ኦፍ ኤሌክትሮን ቢትዊን አተም ፖላር የሚለው ትርጉም ይሰጣቸዋል። ይሄ ኢኳል አማውንት የሚለው ነገር በፍጹም የሚሆን ነገር አይደለም። ሲ አንኢኳል ሼሪንግ ማለት ኢኳል ማለት ነው። ስታነቡት ራሱ ኢኳል ሼሪንግ ኦፍ ኤሌክትሮን ቢትዊን አተም ነን ፖላር ማለት ነው። ዲ ፖዚቲቭ ኤንድ ኔጌቲቭ ኢት ኢዝ አዮኒክ ነው እና መልሳችን ኤ ነው። አንኢኳል ሼሪንግ ኦፍ ኤሌክትሮን ቢትዊን አተም ኢንዲኬት ፖላሪቲ ፖላር ማለት ነው። ስለዚህ መልሱ ኤ ይሆናል። Question 37. Using the ball and stick model, which of the following is the correct representation of acetylene? acetylene ብለን የምንጠራው ፎርሙላውን ብቻ ያሳያችሁ CH double triple bond CH. this one is acetylene. so የትኛው ሊሆን ይችላል? የመጀመሪያው ሲንግል ቦንድ ብቻ ያለው ኢቴን ነው። ይሄ ኢቴን ነው፣ ሲንግል ቦንድ ብቻ ያለው። ይሄኛው ደግሞ ኢቲን ነው፣ ዳብል ቦንድ ነው ያለው እዚያ እንደምታያት። ይሄኛው እንደዛው ነው። ይሄ ቶታሊ የምትለዩት በዚህ ነው። እዚህ ላይም ተመሳሳይ ነው። የላይኛው ዳብል ቦንድ ነው። ሶሪ ሁሉም ዳብል ቦንድ የሰጠው እንደዚህ የሚባል ሞለኪል የለም። የላይኛው ማለት ነው ኤ ላይ ያስቀመጠው። ሲ ላይ ግን ይሄ ሲንግል ቦንድ ነው፣ ኢቴን ነው። ዲ ደግሞ አሴታይለን ነው ማለት ትሪፕል ቦንድ አለ። ካርበን ካርበን ትሪፕል ቦንድ፣ ሃይድሮጅን ሃይድሮጅን ምን ያለው ማለት ነው። ሶ ዘ አንሰር ኢዝ ዲ። Question 38. What are van der Waals force? It is A, that operate in all ionic and polar compound. B, the force that pull electron to the more electronegative element in the covalent bond. C, weak intermolecular force that exists between all atom and molecule. D, the force between positively and negatively charged ion in an ionic compound ነው የሚለን እና መልሳችን ሲንመለከት ኢንተርሞሌኩላር ፎርስ ወይንም ቫን ደር ዋልስ ፎርስ ሌላኛ ስሙ። ኢንተርሞሌኩላር ፎርስ ማለት ቫን ደር ዋልስ ፎርስ ነው። the force that acts between molecule ነው are not as what strong as those between ion። ስለዚህ ደካማ ወይም ዊክ የሆነ ኢንተርሞሌኩላር ፎርስ ቫን ደር ዋልስ ፎርስ ብለን እንጠራዋለን ማለት ነው። በሁሉም ሞሌኪሎች መካከል የሚገኝ ነው። ምክንያቱም በፖላርም በነን ፖላርም ለምሳሌ ዳይፖል ፖላር ነው። ሃይድሮጅን ቦንዲንግ ስፔሻል ዳይፖል ነው። ስለዚህ ለንደር ፎርስ በነን ፖላር ነው እና መልሱ ዊክ ኢንተርሞሌኩላር ፎርስ ዛት ኤግዚስት ቢትዊን ኦል አተም ኤንድ ሞሌኪል። በሁሉም አተሞች ለምሳሌ በአተም ደረጃ ስትወስዱ በኖብል ጋዞች መካከል ያለ ዊክ ኢንተርፓርቲክል ፎርስ ለንደር ፎርስ ይባላል። ስለዚህ በሁሉም ላይ ይገኛል፣ በሞሌኪልም በአተም መካከል። ሌላው ደግሞ
በፖላሪቲም ስታስቡ ፖላር በሆኑ ሰብስታንሶች ስለሚገኝ መልሱ ሲ ይሆናል ማለት ነው። question 39 A student mixed salt and water in a beaker and found that the temperature reading in the thermometer decreased. What does this tell you about the mixing process? A. The mixing does not involve energy change. B. The mixing process is pressure dependent. C. Mixing process is exothermic. D. The mixing process is exo and endo አሁን ሲ እና ዲ ሲ ላይ ኤግዞተርሚክ ነው እያላችሁ ነው። ዲ ላይ ደግሞ ኢንዶተርሚክ ነው እያላችሁ ነው። ኤ እና ቢ ለዚህ ጥያቄ መልስ ላይ ኖራችሁ ይችላል ማለት ነው። ምክንያቱም ፕሬሸር ዲፔንዳንት ይላችኋል ቢ ላይ ያለው። ኤ ላይ ግን the mixing is does not involve energy change ነው የሚለን። ቴምፕሬቸሩ ቀነሰማ there is change in temperature አለ ማለት ደግሞ ኢነርጂ ቼንጅ አለ ማለት ነው። ሲ ግን ፕሮሰሱ ኤግዞተርሚክ ነው ወይ ያላችሁ ነው። ዲ ላይ ደግሞ ፕሮሰሱ ኢንዶ ነው ወይ ነው። ኤግዞ እና ኢንዶ መሆኑን ለዩ ነው ዋና ዓላማው የዚህ ጥያቄ። ስለሱን ለመለየት ይችን ነገር ብትመለከቱ አሪፍ ነው። ኤግዞተርሚክ ሪአክሽን ብለን የምንጠራው the reaction in which heat is involved is called an exothermic reaction. ሂት ኤግዞተርሚክ ሪአክሽን ብለን የምንጠራው ሂት ወደ አትሞስፌር ሪሊዝ የሚደረግ ከሆነ ወይም ወደ ሰራውንዲንግ ሪሊዝ የሚደረግ ከሆነ ኤግዞተርሚክ ሪአክሽን ይባላል። ስለዚህ ሉዚንግ ኦፍ ሂት ኤግዞተርሚክ ይባላል ከሲስተሙ ወደ ሰራውንዲንግ የሚወጣ ከሆነ። ሁለተኛ the evolution of heat leads to rise in the temperature of the solution. የሶሉሽኑ ቴምፕሬቸር በኤግዞተርሚክ ጊዜ ግን ይጨምራል ማለት ነው። ያ ማለት ሰራውንዲንግ ላይ ወይም ሂት ኦፍ ሰራውንድ ግሬተር ዛን ሂት ኦፍ ሲስተም ሊሆን ይችላል ማለት ነው እና ወደ ሰራውንድ ሂት ሪሊዝ ይደረጋል። ስለዚህ በዛን ሰዓት ቴምፕሬቸሩ ራይዝ ያደርጋል ከፍ ይላል ማለት ነው። ኤግዞተርሚክ ኢንክሪዚንግ ቴምፕሬቸር ነው የሚያሳየን የሲስተሙ ቴምፕሬቸር ኢንክሪዝ ያደርጋል። ኢንዶተርሚክ ላይ ግን ስትመጡ ሲስተማችን ከሰራውንዲንግ ሂትን ጌን ያደርጋል። ስለዚህ መጀመሪያ ከነበረው ሚክስ በምታደርጉበት ጊዜ ቴምፕሬቸሩ ዲክሪዝ ያደርጋል። ምን ሲሆን ማለት ነው ኢንዶተርሚክ ማለት ነው። the reaction in which heat is absorbed is called an endothermic. ምክንያቱም ሂት አብዞርብ ስለሚያደርግ አነስተኛ ሂት ስለሚኖረው ማለት ነው። አነስተኛ ሂት ሚክስ ስታደርጉ ቴምፕሬቸሩ ቀነሰ ማለት አነስተኛ ሂት አለው ማለት ነው። ስለዚህ ሂት ደግሞ ፍሎ የሚያደርገው ፍሮም ሃይ ቱ ሎው ነው። ስለዚህ ከሰራውንዲንጉ ወደ ሲስተማችን ሂት ፍሎ ያደርጋል። ሲስተሙ ሂት ጌን ያደርጋል። ግን መጀመሪያ ምን አለው ማለት ነው ዲክሪዚንግ ቴምፕሬቸር ነው ያለው ማለት ነው። the absorption of heat leads to a fall in the temperature of the solution ማለት የሶሉሽኑ ቴምፕሬቸር ወይም የሚክስቸሩ ቴምፕሬቸር ዲክሪዝ ያደርጋል ማለት ነው እና መልሳችን the mixing process is ምን ነው ማለት ኢንዶተርሚክ ነው። ለምን ቴምፕሬቸሩ ዲክሪዝ አድርጓል ማለት ነው። ቴምፕሬቸሩ ዲክሪዝ ሲያደርግ ኢንዶተርሚክ ነው ወይንም የሪአክታንቱ ቴምፕሬቸር ከፕሮዳክቱ ያነሰ ነው ማለት ነው። አፍተር ጌን ሂት ኦፍ ፕሮዳክት ግሬተር ዛን ሂት ኦፍ ሪአክታንት ስለሚሆን ሂት ኦፍ ሪአክሽኑ ከዜሮ የተለየ ወይም ግሬተር ዛን ዜሮ ይሆናል ማለት ነው እና መልሱ ዲ ነው ማለት ነው። ሚክሲንግ ፕሮሰስ ኢዝ ኢንዶተርሚክ። ላስት ኩዌስችን according to Avogadro's law the volume of a gas increase with increasing of which parameter? A. mole fraction, B. pressure, C. amount of substance, D. temperature. Avogadro law ብለን እንጠራው ጋዝ ሎ ግሬድ 9 ዩኒት 5 ላይ ማለት ነው። ጋዝ ሎ የሚባል አለ። ቦይለስ፣ ቻርለስ፣ ኮምባይንድ ጋዝ ሎ እያልን እንጠራቸው ግራምስ ሎ ኦፍ ዲፊውዥን አቮጋድሮ ሎ ብለን እንጠራቸው አሉ። ከነዛ መካከል አቮጋድሮ ሎ ብለን የምንጠራው ቮሊዩም ኦፍ ኤ ፓርቲክል ኢንክሪዝ ዊዝ ኢንክሪዚንግ ዜር ሞል ነው ወይም አማውንታቸው በጨመረ ቁጥር ቮሊዩማቸው ኢንክሪዝ ያደርጋል። ስለዚህ ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ ሞል ማለት ነው። ሞል ደግሞ አማውንቱ ሰብስታንስን ሜጀር የምናደርግበት ዩኒት ነው። ስለዚህ ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ ሞል ይሆናል ማለት ነው። ሞል ደግሞ አማውንቱ ሰብስታንስ ነው። ሶ ፓራሜትር ኦፍ አቮጋድሮ ሎ ብለን የምንጠራው አማውንት ኦፍ ሰብስታንስ ነው። ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ አማውንት ኦፍ ሰብስታንስ አለም ደግሞ ሞል ኦፍ ሰብስታንስ። ለዛሬ እዚህ ላይ ይበቃናል። ቀጣይ ክፍል 3ን ይዤላችሁ ቀርባለሁ። ለዚህ ዩቲዩብ ቻናል አዲስ ናችሁ ሰብስክራይብ፣ ሼር፣ ላይክ ያደርጋችሁ ፕሊዝ ለጓደኞቻችሁ ሼር አድርጉላችሁ። ለዛሬ በዚህ ይብቃን። ቸር ሰንብቱ።